ነበር ህዋት ግን ባሪን ግን ያው አማራነትንም ብለው ስለሚመጡ ልንጠይቃቸው ምን ይችላል በጥያቄና መልስ አንደኛ አሁን ከዚህ በኋላ የጂኦፖለቲካው ያማራ የጂኦፖለቲካል አማራ ፖለቲካውን ማየት ያለበት ከዚህ በኋላ ከኦሮሞ ጋር ወይ ከሶማሌ ጋር ወይ ከትግራይ ጋር አይደለም ያማራ ጂኦፖለቲካል ከዚህ በኋላ የሚሆነው ከምስራቅ አፍሪካና ከአረቡ ክልል ጋር ነው የሚሆነው ማለት ህገ መንግስቱ ምን ይላል መሰለ የራስን ሀብት በራስ መወሰን ይችላል የራስን ሀብት በራስ ማስተዳደር መብት አለክ ለምንድን ነው አባይ ውሃ ከየት ነው የሚፈሰው ከአማራ ክልል መስለኛል መነሻው አማራ ክልል ነው ግድቡ የሚሰራው መተከል ነው በነሻንጉል የድሮ የጎጃም በነሻንጉል አብዛኛው 80% የሚሄደው ፓወር ውሃው የሚሄደው ከዛ ምድር ነው ያሃነ ውሃ የማልማት ወይም በዛ ውሃ የመወሰን መብት ያለው ፌደራሉ ነው ፌደራል መንግስቱ ነው ወይስ ክልሉ ነው ዳስ ማ ኩዌሽን ሁለተኛው ሌላ ጥያቄ የልዩ ኃይላችን አሰፋፈርና የልዩ ኃይላችን አቅም ወታደራዊ አቅም የአማራ ወታደራዊ አቅም እና ያሰፋፈሩ ጂኦፖለቲካው የጂኦግራፊካል አቀማመጡ ምንን ያማከለ ነው ሶስተኛ አማራ በየክልሉ የተለያየ ክልል ላይ ተበትኖ ይኖራል እዛ ተበትኖ የሚኖርበት ኤሪያ ላይ የአማራ ልዩ ኃይሎች ከክልሉ ልዩ ኃይሎች ጋር ተጻጋብረው የሚሰሩበት ስራ ይሰራል ወይ የመጨረሻው ጥያቄ ያማራንስ ምንም ፖለቲካ ምናምን አለም ያማራንስ ለማስተጣቀስ ባለው ሳላሰቡ ምክንያቱም አሁን ከፊታችን